ሰላም ጤና ይስጥልን። አሁን የምንገኘው በሰሜን ሸዋ ሲሆን በሲያደብርና ወረዳ በጀሳ ቁበቴ ቀበሌ በዝንጀሮ አጎጥ እንገኛለን። ስሜም ብርሃን ተክለሚካኤል እባላለሁ። የእንስሳት እርባታ ባለሙያ ነኝ። አሁን እዚህ የምንገኘው በሞዴል አርሶ አደር በአቶ ለማ ጠገና ወደች ደልጋ ከብቶች እንዴት መመገብ እንዳለባቸው ሲደልቡ እንዴት መመገብ እንዳለባቸው እናያለን ማለት ነው። ሰላም ናችሁ? ሰላም ነው? ለማ እንዴት ነህ? ሰላም ነህ? እግዚአብሔር ይመስገን። ሰላም ነህ? እንዴት ነህ? ሰላም አለን። ሰላም ነው? ስራ እንዴት ነው? ሰላም ነው? ሰላም ነው? እግዚአብሔር ይመስገን። እሺ አቶ ለማ፣ ያው ባለፈው እንግዲህ አንድ የሚደልብ ከብት እንዴት ሳይንሳዊ አመጋገቡ ምን ይመስላል የሚለውን ያለን ልምድና ተሞክሮ እንድታካፍለኝ ቀጠሮ ይዘን ነበረ። በቀጠሯችን መሰረት ልታሳየ ፍቃደኛ ነህ? ያው ከብቶች ሲደልቡ ቅድሚያ ያው በረታቸው ያው ማደሪያቸው በስርዓት እንደሚዘጋጅና ለማርለብ ደግሞ የተለያዩ ከብቱ የሚመገበውንና ለሰውነቱ የሚመቸውን ምግብ ማዘጋጀት ይጠበቅብናል ማለት ነው። በተጨማሪ ያው እኛ እንደተማርነው መሰረት ከብቶችን ለማርለብ ሆነ ለተመጣጠነ ምግብ ለመስጠት ሶስት አማራጭ አለ። ነገር ግን እንደኛ አካባቢ ባለን ማቴሪያል ሁኔታ ያው እነዚህ የቀረቡት ናቸው። እነዚህን በአግባቡ እየደባለቅን እንሰጣቸዋለን እንመግባቸዋለን ማለት ነው። ይህ ብርሃን እንዳልኩህ መጀመሪያ ከብቶቹ ያው የውስጥ ጥገኛና የውስጥ ጥገኛ በሽታ እንዳይኖራቸው በሕክምና እንጠቀማለን። ከዛን ወዲህ ያው ስላመጋገቡ እኛ እንደ አካባቢ ሶስት አማራጭ ቢኖራቸውም እንደ አካባቢያችን ያለን የተመጣጠነ ምግብን ተስፋኒ የሚባለው በተጨማሪም ደግሞ ይሄ ነው። ይሄ ተስፋኒያን ይባላል። ይሄኛው ደግሞ ተፋብሪካ ተረፈ ምርት ነው። ማለትም ያው ከኑግ ከተለያዩ የሚመረት ከፋብሪካ እየገዛ ነው የምንጠቀመው። ይሄ ፋጉሎ ነው የሚባለው። ይሄኛው ደግሞ ያው በአካባቢያችን የምናገኘው ገለባ ነው። ያው እንደምታየው ይሄ ደግሞ በአካባቢያችን የሚገኝ ገለባ ነው። ሌላው ደግሞ የሚሆነው ይሄ ያው ደረቆሽ የተዘጋጀ የከብት መኖ ደረቅ ሳር ነው። ከምንድን ነው የሚገኘው? ይሄ ከሚገኘው ከአካባቢያችን ያው እያጨድን የምናዘጋጀው ድርቆሽ ነው። ያው ድርቆሹ ደግሞ ሲዘጋጅ ይሄ አረንጓዴ መልኩን ሳይቀይር ልክ ፀሐይም ሳይመታው በአግባቡ ፀሐይ ሳይመታው ይዘጋጃል ማለት ነው። ሌላው ደግሞ ብርሃን ሁሉም ተዘጋጀ። ይሄኛው መዘጋጀት ካለበት ንጹህ ውሃ ይዘጋጃል። ንጹህ ውሃ ከተዘጋጀ ደግሞ ማጠጫም ይዘጋጃል ማለት ነው። ይሄ ለውሃ ለበሬው ለማርለቢያ ለሚደልበው በሬ ማጠጫ ነው ማለት ነው። ጥሩ። እዚህ ያዘጋጀው ሆነ የምትቀላቅልበት የበሬው መኖ አዎ፣ ራሱ የሆነ የራሱ ገንዳ አለ። ብርሃን ያው በተን መቀላቀል እንችላለን። ይሄን ወስደን መቀላቀል እንችላለን ማለት ነው። ይሄንን እዚህ አድርገናል። ለነገሩ ይሄን እስከምንቀላቀለው ድረስ አሁን በሬው ጠዋት ቁርስ ስለሚያስፈልገው ይሄንን እንሰጠዋለን ማለት ነው። የደረቆች ሳር ያው ብርሃን ይሄውን የምንሰጠው ቅድም እንደነገርኩህ አረንጓዴውን ሳይለቅ የተዘጋጀ ነው። ከብቶቹ በጣም ይወዱታል። ስንሰጣቸው ግን ከሶስት እስከ አራት ኪሎ ግራም ነው። ይሄንን እንሰጣቸውና ሌላውን ደግሞ የሚዘጋጀው ይሄ አረንጓዴውን ሳይለቅ ታይዶ በአንድ ቦታ ይከመራል። አንድ የተሰጥ ከሶስት እስከ አራት ኪሎ ግራም ነው። ወይም ደግሞ በዩሪያ ማዳበሪያ እንረከዋለን ማለት ነው። እንደምታውቀው ያው እኔ የሚያዘጋጀውት ይህንን ለአንድ በሬ ብቻ ነው። ለሁለት ወይም ለሶስት ቢሆን በዚህ ኦርደር መሰረት ይቀጥላል ማለት ነው፣ ይጨምራል ማለት ነው። እሺ፣ ወደ ማቀላቀሉ ስንመጣ ብርሃን፣ መጀመሪያ ለፋብሪካ ተረፈ ምርት ማራሻ ውሃ ለፋግሎ እስከሚበቃ ድረስ እናረጋለን። እስከ 3 ሊትርም ሊያንስም ይችላል ሊበዛም ይችላል። እሱ ከዚህኛው ደግሞ ፋግሎ አንድ ተኩል ያስፈልገዋል ለአንድ በሬ ማለት ነው። በአንድ ቀን ይሄን እናረጋለን።
ይቺ ጆጓ ለምንድን ነው ታገለግለው? ይቻውን እኛ በአካባቢያችን የመለኪያ ኪሎ ግራም ስለሌለን እንደ ኪሎ ግራም ነው የምንጠቀምባት። ሌላ ደግሞ ስንጨምር ይሄ ሲማማ ከብቶቹ በደንብ እንትን እንዲበሉት ጨው ከዚች እናደርጋለን ማለት ነው። እዚህ ላይ ጨውም እንዳይበዛበት አድርገን መጥነን ነው የምናደርገው። ከዚያ እስከሚርስ ትንሽ ደቂቃ እንጠብቀውና ይሄ አሁን ጨው አርገንበታል። ያው ፋጉሎም አርገናል። ይሄ እስከሚርስ ከዚህ ከገለባው እዚህ ይሄ እንደዚህ የምንቀንቀው ጥቅሙ ምንድን ነው? ይሄ ያው ጨውና ይሄ እንዲርስ ለማድረግ ነው። ይሄ ፋብሪካ ተረፈ ምርት ጥቅሙ ምን ይመስላል? ይሄ ፋብሪካ ተረፈ ምርት የምንጠቀመው ለከብቶች ኃይል ሰጪ ምግብ እንዲሆንላቸው ነው እና ሌላም ደግሞ በደንብ ምግብ እንዲወስዱ አንጀታቸው እያላሰ ኃይል ሰጪ ምግብ ይሆንላቸዋል ማለት ነው። ሌላ ይሄን እንደዚህ ካረግን በኋላ ይሄ እስከሚርስ ድረስ ከዚህኛው ከገለባው ማለት ነው። ስንት ኪሎ ግራም ነው የምትመዝነው? 3 ኪሎ ግራም እንመዝናለን። ከዛ ይሄ ማደባለቂያ ያዘጋጀ ነው እናደባልቃለን ማለት ነው። የስንዴ ገለባ ነው 3 ኪሎ ግራም ማለት ነው። እኔ ያው ማዘጋጀው የአንድ በሬ ነው ብያለሁ። ለሁለት ቢሆን ምን ታረጋለህ? ለሁለት ቢሆን ያው እጨምራለሁ ማለት የዚህን ያህል እጥፍ እጨምራለሁ ማለት ነው። ሌላ ያን ቅድም የጨመርኩትን ፏግሎና ጨው የተደባለቀውን አሁን ይሄ እንደዚህ አዋህደዋለሁ። ይሄን የተዋህደው በቀጥታ እዚህ ስንዴ ገለባው የተቀየጠ ፏግሎና ጨው ነው ማለት ነው። ይሄን እንደዚህ እናደርግና ያው ቅድም እንዳልኩ ጨው እንደቀየጠን እንትን ብላል። ጨው የጨው ጥቅም ምንድን ነው? እሺ ምንድን ነው የጨው ምግብ ከብቶቹ እንትን ምግብ ፍላጎታቸው እንዲጨምርና የተዘጋጀላቸው መኖ በደንብ እንዲበሉት ማለት ነው። ከዛ ውሃ ደግሞ ያጣጣቸዋልን ማለት ነው። ይሄ ገለባው ያው ለከብቶቹ ኃይል ሰጭ ምግብ ነው። ስለዚህ እኔ እንደዚህ እያደረግሁ በደንብ ይወፍርልኛል ማድረግ ነው። አሁን ይሄ እንግዲህ እንደዚህ በደንብ አዋሃር ነው። ይሄን እንግዲህ ያው አያይዘኝና እንስጠው ማለት ነው። በደንብ መላው ስለምንድን ነው ጥቅሙ? በደንብ ማላውሰው ያው ገለባ ደረቅ ገለባ እንዳይኖር በደንብ አድርጎ ወደ ውጭ እንዳይደፋው በሬው ይጠቅማል ማለት ነው። ይሄ እንደዚህ ይኸው ይሆናል ማለት ነው። አሁን ይኸው ይሄን ሰጠሁት ማለት ነው። ይሄንን እየበላ ያለ ምናልባት በመሀል መሰላቸት እንዳይኖርበት ይሄ ተስፋኒውን ማለት ነው። ተስፋኒውን በቀጥታ እንሰጠዋለን ማለት ነው። ይሄ አማራጭ ነው። አሁን ይሄ በሬው ይሄንን እምቢ ሲል አማራጭ ይበለዋል ማለት ነው። ይሄ በሽታ ተከላካይ ምግብም ስለሆነ አማራጭ ነው ይበለዋል። ያው እንደምታዩ ይሄ አሁን የሰጠነው ያዋሃር ነው ምግብ ጣፍጦት እየበላ ነው። ይሄን ከበላ በኋላ ያው በሬው ሁለት ጊዜ ውሃ እናጠጣዋለን በቀን ማለት ነው። እሺ እሺ። እንግዲህ እንዴት እንደሚቀር አይተናል። በሬውን በደንብ እየተጠቀመ ነው። ግን አንድ በሬ ስንቀልብ መደረግ ያለባቸው ቅድመ ጥንቃቄዎች ምንድን ናቸው ትላለህ? እሺ። ያው ብርሃን፣ ምናልባት ስንቀልብ ቅድሚያ መጠንቀቅ ያለብን ነገሮች አሉ። አንደኛ ይህን የሰጠነው ምግብ እምቢ ሲል ውሃ ምናልባት በጨው አቀላቅለን ስንሰጣቸው አፕታይታቸውን ምግባቸውን በደንብ ይከፍትላቸዋል ማለት ነው። ሌላው ደግሞ እንትን ከግብርና የሚመጡ የሕክምና ባለሙያዎች አሉ። እነሱ የምግብ መርፌ እንዲሰጡ ማድረግ ይጠበቅብናል ማለት ነው። ሌላ እንደ የአካባቢያችን ሁኔታ የተለያዩ የጥራጥሬ ገለባዎች አሉ። እነሱን እናቀይርላቸዋለን እንደ ምስር፣ ባቄላ ደግሞ መሸጥ አንድ ወር ሲቀረን የክክ ተረፈ ምርቶች አሉ። እነኚህ የባቄላ የምስር እነሱን እንትን እያል በዚህ በተቀላቀለው ላይ እየነሰነስን ስንሰጣቸው በደንብ የመወፈር ባህሪ ያመጣሉ ማለት ነው። የክኩ ጥቅም ምንድን ነው ትላለህ? የክኩ ጥቅሙ ያው ፕሮቲን ስላለው በደንብ እንዲወፍሩ ያደርጋል። በደንብ እንዲወፍሩ ያደርጋቸዋል። ያው ጥራጥሬ ፕሮቲንነት ስላላቸው የማወፈር ባህሪ ስላለው ልክ ለመሸጥ አንድ ወር ሲቀረን በደንብ ከዚህ ከተላወሰው ጋር እየቀየጥን ስንሰጣቸው ይበሉታል ማለት ነው። በደንብ አድርገው ይበሉታል። ሰውነታቸው ይለጠጣል፣ እንደፈለጉ ይሆናል ማለት ነው። የምግብ ፍላጎታቸው ይጨምራል። ይጨምራል፣ በደንብ አድርገው ይጨምራል። እንግዲህ አንድ የሚደልብ በሬ አመጋገቡ ምን ይመስላል ብለህ
ልምድህና ተሞክሮህን ከዘመኑ ከሳይንሱ ጋር እና ከአካባቢ ተጨባጭ ሁኔታ ጋር ያገናዘበ ልምድህን ስላካፈልክን እናመሰግናለን። አንተ ለህብረተሰቡ ወደፊት የምታስተላልፈው ምንድን ነው? እኔ በዚህ በጠየቀኝ ጥያቄ ማስተላልፈው መልእክት ቢኖር መጀመሪያ ይሄንን ባለሙያዎች ገጥሞ ወጪን በማይጎዳ መልኩ ህብረተሰቡ አድልቦ እንዲጠቀም ነው። መቼም ያው የኛ የጀርሳ ቁበቲ ቀበሌ በአድላቢነቱ በሰንጋ አድላቢነት ይታወቃል። ግን በደንብ አዋጭነት የሚኖረው እንደዚህ የተመጣጠነ ምግብ ከባለሙያ እየገጠው እንትን እያሉ እየተነጋገሩ ቢመግቡ ወጪን ይቀንሳል። ይሄንን ቢያደርጉ በደንብ ተፋማለው። ሌላው ደግሞ ያው ከብት ሲገዛ መጥኖ ገዝቶ ሲያበሉም ደግሞ በሂሳብ ወጪ ገቢውን አውቆ ምን እሸጣለሁ ብሎ ማሰብን ይጠይቃል ማለት ነው። ስለዚህ ይህንን እየተጠቀሙ ቢያደርጉ በደንብ የበለጠ ትርፋማ ይሆናሉ ብዬ አስባለሁ። እሺ፣ ጥሩ። ለማስተላለፉም ተረድቻለሁ። ስለ አመጋገብ በደንብ አስረድተሃል ብዬ አስባለሁ። ህዝቡም ተረድተዋል ብዬ አስባለሁ። እሺ፣ አመሰግናለሁ። እሺ፣ ብርሃን እናመሰግናለን። ወደ ቤት አልገባም፣ ሌላ ስራ አለኝ። እግዜር ይስጥልኝ። እሺ። እንግዲህ አሁን እንዳያችሁት አንድ የዳልጋ ከብት በሚመገብበት በሚቀለብበት ጊዜ ሁሉም አርሶ አደር ሊያየው ሊገነዘብ የሚገባው የተግባራ ነጥቦች የምንላቸው፣ አንደኛ የአመጋገብ ስነ ስርዓቱን ማወቅ። ለምሳሌ ድርቆሽ 4 ኪሎ ግራም መጠቀም እንዳለብን፣ ገለባ 3 ኪሎ ግራም፣ የተሸሻሪ መኖ እጽዋት 3 ኪሎ ግራም መመገብ እንዳለበት ሁሉም መገንዘብ አለበት። ሌላው ወጪ ገቢን መዝግቦ መያዝ እንዳለበት ይጠበቅበታል። ሌላው እንግዲህ አንድ የሚቀለብ በሬ ንጹህ ውሃ በቀን 2 ጊዜ መጠጣት አለበት። ሌላ ከዚህ በተጨማሪ ፎርሽካ በሚጠቀም ጊዜ 1.5 ኪሎ ግራም መጠቀም አለበት። ከዚህ በተጨማሪ የማስተላልፈው መልእክት ቢኖር የቀለበውን በሬ ለገበያ በሚያወጣበት ጊዜ በዓላትን ጠብቆ ለገበያ ማውጣት አለበት። ይህን ያለው እና ስለዚህ አመሰግናለሁ።